በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ይህንን ዓለም ፈጥሮ የሚገዛ ፈጣሪያችን የተመሰገነ ይሁን። በዛሬው የዝግጅት መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካቲት 6 ቀን ከሚከበሩ ቅዱስ አንስት መካከል ቅድስት ማርያምን ተፍረት የረፍት ቀኗ የሚታሰብበት ዕለት ነው። እኛም ይህንን ቀን በተመለከተ ይህንን ጽሑፍ አዘጋጅተንላችኋል። ተከታተሉ። ቅድስት ማርያም እንተፍረት። ቅድስት ማርያም እንተፍረት ቅዱስ መጽሐፍ እንደሚለን በስምዖን ቤት የመድኃኔዓለምን እግር በእንባዋ አጥባለች፣ በጸጉሯም አብሳ የ300 ብር ሽቱ ቀብታለች። ጌታችን ኢየሱስ ክርስቶስ የቀደመ ኃጢአቷን ይቅር ብሎ ከ36ቱ ቅዱስ አንስት ደምሯታል። ስለዚህች ቅድስት ሙሉ ታሪክ ትርጓሜ ወንጌልን፣ ታምረ ኢየሱስን፣ ስንክሳርንና መጽሐፈ ግንዘትን በማንበብ ሙሉ መረጃ ማግኘት ይቻላል። እንተፍረት ወይንም ባለሽቷ ማለት ነው። ማርያም መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ወይንም በዘመነ ስብከቱ የነበረችና ይህ ቀረሽ የማይሏት ቆንጆ ሴት ነበረች። ግን መልክ የመልካም ነገሮች ምንጭ ሲሆን አይታይም። በመልካቸው ማማር የጠፉና ያጠፉ ብዙ ሴቶችን ዓለማችን አስተናግዳለች። ከክሊዮፓትራ እስከ ዘመናችን ሞዴል ነን ባዮች እግዚአብሔር የሰጣቸውን ጸጋ የሰይጣን መደሰቻ የገሃነም መንገድ አድርገውት ማየት ወይንም መስማት እጅግ ያሳዝናል። በአንጻሩ ደግሞ ብዙዎችን ያስደመመ መልካቸውን ንቀው ሰማያዊ ሙሽርነትን የመረጡ ቅዱሳንን ስናይ ወይንም ስናስብ ደስ ይለናል። ዛሬም ጌታ በሚያውቀው ብዙ እናቶቻችን ወይንም እህቶቻችን ተመሳሳዩን በጎ ጎዳና መርጠው እየተጓዙ መሆኑን እናውቃለን። ቅድስት ማርያምም ከፈጣሪዋ በተሰጣት ቁንጅና ክፋትን ትሠራ ዘንድ ሰይጣን ሲያገብራት እሺ ብላ የእሱን ወጥመድ ልትሆን ተራመደች። ለዘመናትም ልበስስ የሆኑ ወንዶችን ወደ ኃጢአት ጎዳና ማረከች። ለመልኳ ከነበራት ስስት የተነሳ ቶሎ ቶሎ ራሷን መስታወት ፊት ትመለከት ነበር። መቼም አምላካችን ለሁሉም የመዳን ጥሪ ያለውና ለማርያም ጥሪውን ላከላት። ጥሪው ግን በስብከት በመዝሙር ወይንም በመጽሐፍ አልነበረም። እንዳስለመደችው ውበቷን ለመመልከት መስታወት ፊት ቆማ የራሷን ጸጉር፣ ግንባር፣ ዓይን፣ አፍንጫ፣ ጥርስ እየተመለከተች ተደመመች። ወዲያው ግን ይህ አካል አፈር እንደሚበላው የሚያስብ ልቡና መንፈስ ቅዱስ አምጥቶባት በጣም አዘነች። የመኖር ተስፋዋ እንዳይቆረጥ ደግሞ የጌታችን ኢየሱስ ክርስቶስን ዜና ሰማች። መወሰን ነበረባትና ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ልትሄድ ቆረጠች። አምላኳ ፊት የሚቀርቡም ሦስት ስጦታዎችን አዘጋጀች። ሰይጣን ሊያጣት አልፈለገምና ወደ ክርስቶስ እንዳትደርስ ብዙ መሰናክልን ፈጠረባት። ግን ውሳኔዋ የእውነት ነበረና እያሳፈረችው ወደ አምላኳ ገሰገሰች። የስምዖን ዘለምጽ በረኞች ሊያስቀሯት አልተቻላቸውም። ወደ ውስጥ ዘልቃ የያዘችውን ሁሉ ለመድኃኒታችን ሰዋች። ከውስጧ እንባዋን፣ ከአካሏ ጸጉሯንና ከንብረቷ ውድ የሆነውን ሽቱ አቀረበች። ብዙ ወዳለችና ብዙ ኃጢአቷ ተሰርዮ ቅድስት እናታችን ሆነች። ብዙ አዝማናትን ከሐዋርያት ጋር አገልግላም በዚህች ቀን አርፋለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰቶ ወይእሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።